ጀነራል ታታናው ጀነራል በላይ ልብቆራጡ ጀነራል መሰለ ትንታጉ ጀነራል አበባው ነበልባሉ ጀነራል ባጫ ግስላው ጀነራል ጌታቸው ወታደራዊ ሊቁ ጀነራል አለምሸት ነበር ደሽታ ገና ደሽታ ገና እኔ እና አንቺ አንቺ እና እኔ ደሽታ ገና ደሽታ ገና ደሽታ ገና ደሽታ ገና ደሽታ ገና ና ባይ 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 የምን አባ ደሽታ ገና ነው ውባ ኔቨር ትራይ አገን አካታላ ዋው ምንም አላንኩም ትንሽ ትንሽ ከሉል ያርግዤ ነው ትንሽ ከሉል አርግዤ ነው አንቺ ሴትዮ አምሻል እንዴ አራ ብዙ አመኝም ደህና ነኝ ጸበል እየጠጣሁበት ነው ለምን ጥይት አትጠጪም ይሻላል አይ ጸበል ይሻለኛል ሳይ ሉሌን ሀይበል በይ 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 Nearly fell for Adams, and he just couldn't get it out of his feet. McGregor! They have liftoff! Callum McGregor's first international goal! And what a moment to score it! Scotland's first of this Euro, and their first in a major tournament. For 23 years and 6 days, they've waited so long.